ወዴ ነው የምትሄጂው? ወደ ቤት ነው። ማየ ሰጣ ኮርፈኝ ቶሎ ልሂድላት። ሰው ለራት የሚቀጣጠረው ለምንድን ነው? ራስ ለመብላት ነው። ራስ ልጋብዝሽ አልከኝ፣ አስፈቅጄ መጣሁ። በላን። ራት ቀጠርኩሽ፣ በላሽ፣ ከዛ ወደ ቤት በቃ። አዎ፣ ያናደደ ጉዳይ ምን እንደሆነ አልገባኝም። ነው መብላት አልነበረብኝም። ከላይ ስትታይ አራዳ። ለመሆኑ የምትለብሽውን ልብስ ማን ነው የሚገዛልሽ? እማዬ ናት የምትገዛልኝ። ከአንቺና ከእናትሽ በእድሜ ማን ይበልጣል እንዴ? ምን አይነት ጥያቄ ነው? እማዬ ናታ። ሳትበልጫትማ አትቀርም። ከዘመንሽ በጣም የቀደምሽ ፋራ ነሽ። በየቤት የራስ ሰዓት ሳያልፍብሽ በጊዜ ይች አስሸኘኝ። ቻው። ወይን ቺፍ ለሉት ሙሉ ሳቀናብር ያደርጉትን ሙዚቃ ሴፍ ሳላረግ መብራት አልጠፋ እንዴ? እኮ ለቀለ ሙዚቃ ባለ ሴፍቲ ብዬ ነው እኮ ቫልቮላ እኔ ነኝ ያጠፋሁት። ምን? እኔ ነኝ ያጠፋሁት? አትነግረኝም እንዴ? ምን ነው ነግር? አትነግረኝም? ላጠፋ ነው ሴፍ የምታደርጉትን ሴፍ አድርጉ ብላ አትናገርም እንዴ? እስማ፣ መጀመሪያ ገንዘብ ሴፍ አድርግ። እሱ ነው። አንተ አትነግረኝም። እሺ፣ አንተ አትነግረኝም። እሱ ነው። ገንዘብ ያለኝ ሰው ነኝ። ገንዘብ አለኝ። በቃ ድንበር እያለፍክ ነው። ምን ድንበር አለ? እኔ ምን ድንበር አለ? እብዳልኩ የቀድሞ ባህር ኃይል። እብዳልክ የቀድሞ ባህር ኃይል ወታደር ነኝ። ብርቅ ነው? አዎ ብርቄ ነው። ብርቅ ነው? ብርቄ ነው። ባልቦላ ማጥፋት ለአንተ ብርቅ ነው። አጥር መከልከል ለአንተ ብርቅ ነው። ስር መከልከል፣ ቀለም መቀባት ለአንተ ብርቅ ነው። ሁሉ ነገር አንተ ብርቅ። ለሊቱ ሙሉ ማቀናበር ምን ማለት እንደሆነ አታውቅም። አንተ ለሊቱ ሙሉ ታጋር መኖ የምታድረው እንደውም ከሁል ሰዓት በኋላ እዚህ ቤት አንተ ምናምንቴ ሞጋጋ የሽዋልጋ የጦስ ዶሮ ድንቆሮ፣ እስካሁን ምንም ሳልሰድብ በጸባይ አናገርኩ። ምስር ስላስጠነቀቀችው ልውድ። እቺ ልጅ አንድ ነገር ብትሆን እኔ እናንተ ይለይልን፣ ብታስብበት ይሻላል። አንቄ ነው ብሩን ማስጠፋው። እንግዲህ ወንድና ሴቱ ይለያል። እርስዎ እኔን እያስፈራሩ ነው? የጀረዛ አንቺ ራስ የምታስፈራሪ የጂ ራስ የምታስፈራሪ ማስፈራሪ የፈረበቱ ልኮ እኔ ጋር ነው ያለው። ካልሆነ ቤቱ ሩዋንዳ ነው ማለት ነው። ለምን አፍጋኒስታን አታረጊ? እንዲ እርስዎ ምን እየሆኑ ነው? ልቀቂ! አለቅም። ሞችን ይወዳ እመታሻለሁ። ልቀቂ! አለቅም። በእጄ ሰበብ ትሆኛለሽ። ልቀቂ! አለቅም። ልቀቂኝ! አንዲ ምን ልትሆኝ ነው? ምን ልትሆኝ? ልቀቂ! እንዴ መታሸኝ። ምግብ እንበላለን። በሾ በሾ እኔ በሾ ይበጥበጥልሽ። በሾ አልጠጣም። በሾ ይበጥበጥ። እኔ ሽሮ ነው የምበላው። እንዴ ሽሮ? እኔ በሾ። አንቺ በሾ ነው የመጣችው? ጥሩ ነው። ትወጂኛለሽ? አባቢ ትወጃለሽ? እኔን አትወጂም? በቃ ተጣልቼሻለሁ። ሆዳም ወጥ ቤታም ዩር ዋይፍ ዩር ናይፍ። የለችም የለችማ። እንግሊሽ ኖ እንግሊሽ። እኔ እኮ ሰው ያለ እንግሊዝኛ እንዴት እንደሚኖር ይገርመኛል። ናይት ሶስት ፊደል፣ ሶስት ፊደል ያቅታል። ራንተ ሰትረባ ሺ ኢዝ ሚ ኢዝ ዊ ኢዝ ሂ ኢዝ ኔቨር ማይንድ የስ ወስ መስ የስ አ ሰከርኩሽ በእንግሊዝኛ አይደል? ሰከርሽ ኖ እንግሊሽ። እኔ እኮ ሰው እንዴት ያለ እንግሊዝኛ እንደሚኖር ግራ ነው ግብት የሚለኝ። ያ ምን ይሆን ያልኩት